ሰላም ጓደኞች እንዴት ናችሁ? ደህና ናችሁ አላችሁ? ሰላም ነው። ዛሬ በሌላ በአዲስ ቪዲዮ መጥቻለሁ። የእናንተን ጥያቄ መሰረት አድርጌ የተወሰኑ ጥያቄዎችን ለመመለስ መጥቻለሁኝ እና ድምጼ ይሰማል አይሰማም ግን እርግጠኛ አይደለሁኝም። ግን ይሰማል ብዬ ተስፋ አደርጋለሁኝ። ባለፈው የሰራኋት ቪዲዮ ላይ ነበረችና ጥያቄ ያነሳችኋት ነበረች። አንድ ጥያቄ መጣልኝ። ያንን ጥያቄ ለመመለስ ነበር አሁን የመጣሁትኝና አንድ ሩም ላይ ሆነን እንዴት ነው የተለያዩ ሩሞችን ኮንትሮል ማድረግ የምንችለው? ሞኒተሪንግ ሩማን እንዳደረገን የተለያየ ክላሶችን እንዴት ነው ኮንትሮል ማድረግ የምንችለው የሚለውን ነገር አሳይቻችሁ ነበረ። እዛ ላይ ግን አሪፍ የሆነች ጥያቄ ተነስታ ነበርና እቺ ነበረች ዋይሪንግ ዲያግራሟ። እቺን ዋይሪንግ ዲያግራም ሳስረዳችሁ የሆነ ጥያቄ አንስተውልኝ ነበረ። ጥያቄዋ በጣም አሪፍ ጥያቄ ነች። ትክክል ነው ጥያቄው። ዛሬ ደግሞ እሷን በአድቫንስ አድርጌ ሰርቻታለሁኝና ሌላ ዋይሪንግ ነው የማሳያችሁ። እሷው ጥያቄ ዋይሪንግ ሆና ግን የተሻለ ነገር ደግሞ ሌላ አድቫንስ አድርጌው ነው የማሳያችሁና እሱን እንድትከታተሉኝ ነው የምጋብዛችሁ። የዚህኛውን ሊንክ አብሬ ከስራ አደርግላችሁና ከዛው ጋር ተያይዞ ደግሞ ጥያቄንም አብሬ አያይዝላችሁና አብራችሁ ታዩታላችሁ። ወደ ዛሬዋ ዋይሪንግ ዲያግራም ግን ወስዳችሁና ዋይሪንግ ዲያግራሟን እንዴት አድርጌ አድቫንስ እንዳደረኩት አሳያችኋለሁ። እሷን በጥሞና ተከታተሉኛላችሁ። እዛ በቀላሉ አንደርስታንድ ታደርጉታላችሁ ብዬ አስባለሁኝ። አሁን ወደ ዋይሪንግ ዲያግራሙ። እሺ ጓደኞቼ ያው ተመልሻለሁ። ዋይሪንግ ዲያግራሟ ቢፎር ብዬ ነበረ ያሳየኋችሁ ነበረ። ቅድም ትንሽ ቪዲዮ ላይ እየታየች አይመስለኝም እና ለዛ ነው። እቺ መጀመሪያ ሰርቻታለሁ ከዚህ በፊት ሌላ ቪዲዮ ላይ አለች። ሊንኩን አታች አደርግላችኋለሁኝ። አንድ ሩም ውስጥ ሆነን እንዴት ነው የተለያዩ ክላሶችን ከአንድ ሩም ሞኒተር ማድረግ የምንችለው የሚል ሐሳብ ነበረና የተነሳው ጥያቄ ምንድነው? ለምሳሌ ሶስቱ ክላሶች እቺ ላምፕ 1፣ እቺ ላምፕ 2፣ እቺ ላምፕ 3፣ ላምፕ 4፣ ላምፕ 5 ቢሆን ይሄኛው አንድ ክላስ ነው። 2 3 4 5 ክላስ ቢኖረን ነው። ይሄኛው ደግሞ ሞኒተሪንግ ሩም ነው። ገስት ኮንትሮል መናኸሪያ ሪሴፕሽን ክላስ ቢሆን ብለን ብናስብ እነዚህ ሞኒተር ለማድረግ የተነሳው ጥያቄ አራቱም ክላሶች ወይም 5 ክላስ ቢኖረን ሶስቱ ወይም አራቱ አጥፍተው ሂደው አንደኛው እየበራ ቢኖር እኛ ከዚህ እሱን ለማጥፋት ስንል ሌላው አይበራም ወይ የሚል ጥያቄ ነው። ትክክል ነው፣ ይበራል። ለምሳሌ ማታ እንደዚህ ነበረ ሁሉም ሲበሩት የነበረው። እንደዚህ ሁሉም ይበሩ ነበር እንበል። አንደኛው ይሄኛው ረስቶ ሄደ፣ ሌሎቹ አጠፉን ማለት ምንድነው የምናደርገው? ወደዚህ ነው የምናደርገው። ይሄኛውን ፕረስ እናደርገው፣ ይጠፋል። ይሄም ይጠፋል፣ ይሄም ይጠፋል፣ ይሄም ይጠፋል። ይሄኛው ግን እንደዚህ እንደሆነ ረስቶት ሄደ። የስ ይሄ ላይን ጠፍቷል ማለት ነው። እነዚህ ላይኖች ጠፍተዋል፣ የሉም ማለት ነው። ግን ይሄኛው ረስቶት ሄደ። ይሄኛውን ለማጥፋት ቺኛይቷን ሩም ከዚህ ጋር ያለው ገስት ሪሴፕሽን ላይ ያለው ሰውዬ ይሄኛውን አጥፍቶ ይሄኛውን ቢያገናኘው እነዚህ ፓወር አያገኙም ወይ ነው ጥያቄው። ትክክል ነው፣ ፓወር ያገኛል። በዚህ በኩል ሄዶ ምን ያገኛል? ይሄ ፓወር ያገኝና አራቱ ተመልሰው ይበራሉ ማለት ነው። ተግባባን አይደለ? ስለዚህ አራቱ ተመልሰው በሩ ማለት ይሄኛው የታሰበው ሚኒንግ አልሰራም ማለት ነው። ስለዚህ እዛ ጋር ያለው ሰውዬ የሚያዋጣውን እሱ ያውቃል። 4 ላምፕ ከሚበራና 1 ላምፕ ከሚበራ ብሎ መወሰን ይችላል። ስለዚህ አራቱን አጥፍቶ አንዷ ትብራ ሊል ይችላል ማለት ነው። ነገር ግን እኔ ይሄንኑ ሐሳብ አድቫንስ ደግሞ በሌላ መልኩ ደግሞ አድርጌ ሰርቼዋለሁኝ። ጥያቄው አሪፍ ነው። አድቫንስ አድርጌዋለሁኝ እያንዳንዳቸው ማለት ነው። ያን አድቫንስ ያደረኩትን ደግሞ ላሳያችሁ። ራሱ ነው ይሄኛው ግን አድቫንስ እንዴት ሆነ የሚለው ማለት ነው። አድቫንስ የሆነው ይሄ ነው እንግዲህ አድቫንስ አድርጌ የሰራሁት። እነዚህ 1 2 3 4 5 እንደነበሩ ናቸው። እያንዳንዱ ክላስ እንደነበረ ነው 5 ማለት ነው። ለእናንተ ግልጽ እንዲሆን እቺ ሪሴፕሽን ሩም ውስጥ ያለች ነች። ሩም ውስጥ ሪሴፕሽን ሩም ውስጥ ያለች ነች። እዚህ ጋር ምን ገጠምኩለት? ብሬከር ገጠምኩላቸው። ለእያንዳንዷ ክላስ ብሬከር ገጠምኩላቸው። ልክ ከቆጣሪ የሚመጣው ፌዝ አለ። ይሄ ኒውትራል ነው። ከቆጣሪ የሚመጣው ፌዝ አለ። ቀጥታሱ ለቱ ዌይ ስዊች ወይም ለዋን ዌይ ስዊች መስጠት እንችላለን፣ ወይም ለቱ ዌይ ስዊች ማድረግ እንችላለን። የስ ለቱ ዌይ ስዊች አደረኩለትና ለዚህ ሰጠሁት። ልክ ለዚህኛው ፓወር ሲያገኝ ምን ይሆናል ማለት ነው? ይሄኛው ቀጥታ ይሄዳል፣ እዚህ ጋር ይመጣል አይደለ? ከዛ እያንዳንዱ ብሬከሮች ምን ሆኑ? ሸንቱ ነው ከላይ ገባለት። ይሄ ብሬከር ዲስትሪቢዩሽን እንትን ነው፣ ቦክስ ነው።
እቺ ማለት ነው። እቺ ብሬከር ዲስትሪቢዩሽን ቦክስ ነች። 1 2 3 4 5 ብሬከር አለኝ። መጨመር ትችላላችሁ። እዚህ ጋር 5 ክላሶች አሉኝ። ከዛ እያንዳንዳቸው አያችኋቸው እያንዳንዱ ብሬከር አለው። ከዚህ ወስጄ ጠቅላላ ምን አደረኩት? ሸንት አደረኩት ከላይ ማለት ነው። ከዛ ይሄ ብሬከር አንዷን ሩም ኮንትሮል ያደርጋል። ይሄ ሌላኛውን ኮንትሮል ያደርጋል ነው። ሶ ልክ ከዚህ ጋር ብሬከር እንደ ቅድሙ ይሄኛው ክላስ አጥፍተው ሄዱ። የስ ይሄኛው ግን ብቻውን ምን እየሆነ ነው? እየበራ ነው፣ አምስተኛው ማለት ነው። ስለዚህ ምንድን ነው ማድረግ ያለበት? እኛቷን ክላስ ብቻ እኛቷን ኦፍ ቢያደርገው ሙሉ ይጠፋል አይደለ? ኖርማሊ ሙሉ ይጠፋል። ነገር ግን አድቫንስ እዛው እንዳለ እኛቷን ብቻ ልክ እኛቷን ብሬከር ኦፍ ሲያደርጋት እኛቷ ትጠፋለች። የነዚህ እንዳለ ግን መጀመሪያም ስለጠፉ እኛቷን አጠፋት ማለት ነው። ብቻዋን ነች ብሬከሯን። ግልጽ ነው አይደለ? ይሄኛውም ቢበራበት መልሶ እዚህ ጋር መጥቶ ማጥፋት ይችላል። በብሬከር እያንዳንዶቹን ማለት ነው ኮንትሮል ማድረግ ይችላል ማለት ነው። ግልጽ ነው አይደለ? አዎ። አንድ ይሄ ነው። እዚሁ ጋር በሁለቱም ላይን ፓወር ስለተሰጠ ነው እዚህኛው ጋር አይደለ? በአንደኛው ላይን ብቻ ፓወር ቢሰጥ ቀጥታ እነዚህ ቻይቷ ጋር ፓወር ከሰጠች ቻይቷ ምን አታገኝም? ፓወር የላትም። ምክንያቱም ይሄ ገመድ የለም ማለት ነው። በአንደኛው ብቻ ከተጠቀመ ማድረግ የሚችላል ነው። ነገር ግን አድቫንስ አደረኩት ይሄኛው ማለት ነው። ልክ አምስቱም ደግሞ ረስተው አብርተው ከሄዱ እቺን ቀጥታ ከዚህ ፓወር ተሰጣታል። ቻይቷን ብቻ ኦን ቢያደርጋት ወደዚህ ቢያደርጋት ይሄ ሙሉ ፓወር አያገኝም። ሶ እንዳለ ይጠፋል ማለት ነው። ፓወር አያገኝም፣ እንዳለ ይጠፋል ማለት ነው። ግልጽ ነው አይደለ? አሁን እቺኛይቷን ኦፍ አደረገ ማለት አምስቱም ክላስ ፓወር አያገኝም። እቺኛይቷን ኦን አደረገ ማለት ደግሞ አምስቱም ክላስ ፓወር ያገኛል። ነገር ግን አምስቱም ክላስ ደግሞ ኮንትሮል ለማድረግ ደግሞ እያንዳንዳቸው ለማድረግ ደግሞ አድቫንስ ያደረኩት ነገር ምንድነው? እዚች ጋር ብሬከሮችን ገጠምኩለት። ብሬከር ልክቹ ኦን ሲያደርግ እዚህ ጋር መጥቶ ሻንታ ፓወር ታገኛለች። እቺ ቀጥታ ትበራለች። ይሄ ረስቶ ቢሄድ ከዚህ ብሬከሩን ኦፍ አደርጋለሁ። ሌሎቹ እንደጠፉ ይሆናሉ ማለት ነው። ግልጽ ይመስለኛል። አሁን ግልጽ ነው አይደለ? ያልገባችሁ ነገር ካለ መልሳችሁ አሁንም ኮሜንት አድርጉልኝ። አሁን ደግሞ ለማስረዳት እሞክራለሁኝ። ቴንክ ዩ